በስለውበትዎ ሰዓታችን ላይ ዛሬ ምን አለና አፍኪ በስለውበትዎ ዛሬ በስለውበትዎ ሊያ ወደ ሀገራችን የገባ አዲስ የሴቶች የመዋቢያ ብራንድ አለ እሱ ነው ተስተዋውቀን ምን ይዟል ምን አዲስ ነገር አለው የሚለው ነው ተሳይ አይ ጥሩ ነው ለኛም እንደ ምርጫ ሆነናል አማራጭ ነው ብዙ ነገር ሲበዛ እውነት ነው እንመልከ እሁድን በኢቢኤስ ቀጥሏል ስለውበትዎ ሰዓታችን ላይ ደረሰ ብርዱ እንግዲህ ባስ ይያለ ዝናቡም ጠንከር ይያለ ይሄው ጥላ ያስያዘን ነው ዛሬ በከተማችን አዲስ የሆነ የውበት መጠበቂያ ምርት ገብቷል የሚባል ነገር ሰምቼ ፊቴን ታጥቤ ምንድነው ይሄ ነገር የሚለውን ለመሞከር እዚህ መጥቻለሁ ምን ይመስላል የሚለውን ነገር አብረን እናያለን ተከተሉ ከቱርክ ነው ያመጣነው ከካምፓኒ ጋር ከአመት በላይ በሌላ ኮስሞቲክስ ሰርተናል የትም ትሬዲንግ ያ ኮስሞቲክስ አስመጪ ነው ብዙ መታቀያቸው ብራንዶች እና ሎላን አልጋቦ ካሪስ ከ15 አይነት በላይ ብራንዶች ኮስሞቲክስ ለ20 አመት በላይ ሲያስመጣ ቆይቷል አሁን ደግሞ ይሄኛውን አሌክሲቪያን እኛ ሶራ ኮስሞቲክስ ይባላል ከኛ ጋር የሚሰራ ካምፓኒ ነበር ይሄን ካምፓኒ ከፓሪስ ድርጅት ላይ ሲገዛው ለኛ እዚያ ጋር ብራንች እንደከፈት ተመሳሳይ ሁሉ ነገር ከነሱ ነው ያመጣነው መደርደሪያውንም ማብራቱንም ኤቭሪቲንግ በእነሱ ስታንዳርድ በጣም ነው የሚያምረው በጣም ነው ሰጥቶት ምንም ነገር እዚህ ያሰራ ነው ነገር የለም ኤቭሪቲንግ ከዛ ነው የመጣ ነው ሸልፎቹንም በእነሱ ስታንዳርድ ነው ኤቭሪቲንግ እና የቱርክ ምርት በኢትዮጵያ ማለት ነው እያንዳንዷ ነገር ከነሱ እያንዳንዱ ነገር ከነሱ ነው የመጣው እነሱም ቱርክ ላይ በጣም ብዙ ሱቅ አላቸው ታክሲም ስኩዌር በጣም ትልልቅ ቦታ ሞሎች ውስጥ ኤርፖርት ውስጥ ማላቸው ከእንደገና በጣም ብዙ ሀገር ላይ ወደ 40 ሀገር ይሆናል አላቸው እኔም እንግዲህ ወደ ሀገራችን በገባው ምርት ለመዋብ የነገርኳቸው ነበር ለተበልካቾቻችን ፊቴን ተጥብ ብዬ ነው የመጣሁት ምንድነው የሚለውን ለማየት ማን ነው ሜካፕ የሚሰራኝ ማህሌት ትሰራሻለች እንግዲህ ማህሌት እባክሽ ካፓርትመንት ማለት ቴንክ ዩ ማህሌት በጣም የሚያምር ሜካፕ ነው ያደረገች ቅልል ያለ ማይረብሽ አይደል ወደድሽው ዝም ያለ እና መሰግራን እንቺ ራስ በጣም የሚያምር እሷ አንተ ተቀባች እውነት ነው ዲም ምርት ያስቀባሽ አንቺ አትሽ እንዴ በቃ እኔ ስራ ማምጣት ነው አንቺ ማምጣት እኛን ማስዋብ ነው ያስ በጣም ነው የሚያምረው ቴንክ ዩ ስንት ጊዜ ሆነች አንድ 3 ሳምንት ይሆናና ተከፈተ ጥሩ ነው የሰው ማቀባበል ጥሩ ነው የሰው ፊድባክ ጥሩ ነው ካፕ ደግሞ እየቆየ እየዋለ ስለታደ በጣም በሚያማረ ሄዳ ሌላም ፕሮግራም ስላላችሁ ስለዚህ ደግሞ በደንብ ይታያል ያስ በጣም ጥሩ ስለምርቱ እንግዲህ የስቶር ማናጀሯ ሊና ታሳይሻለች ጥሩ ዝርዝሩ አዎ በደንብ እሺ ሰላም ሊያ እንዴት ነሽ እንኳን ደህና መጣሽ እንኳን ደህና ቆየሽ ታደስ እንዴት ነሽ አለን እግዚአብሔር ይመስገን እንዴት ነው ሜካፕሽን ወደድሽው በጣም ወደድኩት ናይስ ደግሞ ይሉክ ብርፎ በጣም ነው የሚያምርብሽ ቆንጆ ነው ሜካፕ በጣም ያምራል ይባላል ምን ሲሆን ዝም ጸጥ ብሎ ላይክ አይን ላይ በጣም የሚያምር ሲሆን በጣም ነው አዎ ግን ብዙ ተቀብሰሽ ግን በቃ ውስጥ ግብት ብሎ ሲቆይ ሜካፕ እየቆየ ሲል ነው የምትወጂው አዎ ኦይሊም አይደለም ትርቅ ብሎ ቁጭ ብሏል ያምራል በጣም ጥሩ ቀደም ባሉት ጊዜ በተለያዩ ስራዎች ላይ እናቀሽ ነበር አዎ ሰራ ነበር አሁን ደግሞ ወደ ሜካፕ መጥቻለሁ እንዴት ነው የሜካፕ አጠቃቀማችን አቀባበሉ ምን ይመስላል አሁን በአሁኑ ሰዓት ጥሩ ይሄድን ነው
ላይክ በዚህ በኢትዮጵያ በጣም ሜካፕ ላይ ብዙ እንትሮች ተማሪዎችም ትብርቶችም ተከፍቷል ሜካፕ ላይ ብዙ ቤተሰቦችም ላይክ ኮሚኒቲ ኢትዮጵያ ኮሚኒቲ ትንሽ ሜካፕ ላይ ትንሽ ያዝ ያረጋጉናል አዎ ሜካፕ ምንድን ነው የሚጠቅማል ምናል በ just this is women empowerment ላይክ ያለሽን ውበት አግሉቶ እንዳይወጣው ነው እንጂ ሌላ ነገር የለውም ያ ሜካፕ ትንሽ ለውጣለ ትንሽ ለውጣለ ያ ከዚህ ደግሞ ይሁንናንተ መጣችሁ ያ እኛም በሰፊ መተናል በደንብ ሜካፕ ፕሮዳክቶችን ይዘናል ያሳፋ እንዳለን በዚህ ምክንያት ደግሞ ላይክ ሱቆች ሜካፕ ትምህርቶች ሜካፕ ያለባችሁ ያሉት ሲመጡ በሚፈልጉበት ሼድ ያገኛሉ። አሌክስ አቪን ውስጥ ያንቺ ስራ ድርሻ ምንድን ነው? እኔ ድርሻ የዚህ ስቶር ማናጀር ነኝ። እዚህ ያሉት ንቆች ማኔጅ ማድረገው እኔ ነኝ የሚመጡትን ካስተመሮች እኔ እንትን እምላቸው ማለት ነው። ያ በርከት ያሉ የመዋቢያ ምርቶች የገቡ ነው አሉ። አሌክሳቪን ምን ለየት ያደርገዋል? ምን አዲስ ነገር ይዞ መጣ? አሌክሳቪን ይልሽ አሁን ይሄ ብዙ ጊዜ እኛ ስኪን ሜካፕ አይስማማኝ ሜካፕ ፊቴን አበላሸው ምናምን እንላለን። እሱን ነገር ምንድነው ችግራችን? ሜካፕ ስንጠቀም ብሩሹን እንጠቀማለን። ዴይሊ ስንጠቀመው ካላጠብ ነው እንት ካላጸዳ ነው ለኛ ለፊታችን ብጉር ይመጣል ማለት ነው። ስለዚህ ይሄ አንቲባክቴሪያ ነው። ሜካፕ ከመጠቀማችን በፊት ብሩሾቹ ላይ ይሄንን ማፋት ይሄ ስፔሻሊ ለሜካፕ ለሚሰሩ ሱቆች ይሄ በጣም አሪፍ ነው። እናንተ ሲጠቅማችሁ አዲስ ነገራችን እሱ ነው። ይሄ ቦዲ ሺመር ይባላል ስፕሬይ ነው ስፔሻሊ ለፎቶሹት ሙሽሮች ከዚህ በላይ ለሚያደርጉት ሻይን ነው የሚያደርገው። በጣም ኢትስ ቬሪ ሻይኒ ነው። ሻይን የሚያደርገው ነው በስፕሬይ ማለት ላይክ ከዚህ በላይ ነው ከፍ የቆየ ሲመጣ ነው ሻይነቱ እየደመቀ የሚሄደው። በስፕሬ መልኩ ወጥቶ ማለት ነው። በስፕሬ መልኩ አሀ ላይክ በብሩሽ ሳትቀቢው በቃ ይሄንን መንፋት ነው። ያ ሌላኛው ደግሞ ይሄ ሌጊን ቦዲ ፋውንዴሽን ይባላል። ይሄ ስፔሻሊ ላይክ ስትሬች ማርክ ላለን ጠባሳ ላለን ጉልበታችን የተለያየ አይነት የቆዳ ይሄንን ቦዲ ስፕሬ ተነፋሽ ከነፋሽ በኋላ ከሆነ በደንብ እንዲደርቅልሽ ታቆዩዋለሽ። ከዛ በኋላ በልብስም ብትጠርጊው ምን ብትዩም አይለቅ። የቆዳችንን ከለር ከሌላው ጋር ተመሳሳይ ስፔሻሊ በበጋ ሰዓት ላይ ይሄን ነገር ቀሚስ አርገን ወይ ቢቻ አካባቢ ምን ሄድ ከሆነ ይሄ በጣም ፐርፌክት ነው። ሌላው ደግሞ ለየት የሚያደርገን ቤክድ ብለሽ ወይንም ትራኮታ ይባላል። ይሄ ከሌላው ለየት የሚያደርገው ሃይላይተርና ብለሽ ሚክስድ ሆኖ ነው። በፒንክ አለ በብራውን አለ ላይክ በስኪን ቶናችን በዲፈረንት ስኪን ቶን ላይ ቀላይ የምታረጊው ማሳ ላይ የምታረጊው አይነት ለየት አባንድ። ሌላ ጊዜ ለብቻው ነው ሃይላይተር ለብቻው ነው ብለሽ ለብቻው ነው። በጣም ፒንክ ይሆንብሻል ወይ ያኛው በጣም ይብለጭሻል። ይሄ ሚክስድ አድርገሽ አንድ ላይ የምትቀቢው ነው። እዚህ ሜካፕ በጣም አስቸጋሪ ነገሩ ያ ፊትን ያበላሻል ተብሎ የሚታሰቡ ነገሮች አሉ። በቃ ሜካፕ ሲባል ፊት ያበላሻል እናስበው ነገር አለ። ግን ቀድመን ምን ተነቀቀቸው ነገሮች አሉ አይደል? ከሜካፕ በፊት ከፋውንዴሽን ከፓውደር እንዳልኩሽ የቀድሙ የብራሹ ምን አንቲባክቴሪ አለ በሱ ካጸዳሽ በኋላ በጣም ስኪንሽን ማንንም ሰው የሴትሽ ስኪኗን በደንብ መጠበቅ አለባት። ብዙ ሞይስቸራይዘሮች እና መጠቀም አለባት። ከሱ በፊት ፋውንዴሽን ከማረጋችን በፊት ይሄ ኦይሊ ለሆነ ሰው አይነጠቀመው። ይሄኛው ለድራይ ላይክ ሜካፑን ድራይ አርጎ ጉልት አርጎ እንዲያወጣው ነው። ፕራይመር ነው ይሄ? ያ ፕራይመር። ያ ከፋውንዴሽን በፊት ነው። ይሄ ከፋውንዴሽን በፊት ያ ኦይሊ ለሆነ ሰው ይሄኛው እንጠቀመዋለን። ኦይሊ ላልሆነ ሰው ኦይሊ ላልሆነ ሰው ያ ይሄኛው ደግሞ ኦይሊ ለሆነ ሰው ያደር ማት ነው ማት ፕራይመር። የኢትዮጵያውያን የኛ ቆዳ አሁን ምን አይነት ነው? ምን ስትንቀቀቀን ያደረጋችሁት ፕሮዳክታችሁ ስታስመጡ ለኢትዮጵያውያን የሚሆነው? ለኢትዮጵያ ሼዶቹን በተቻለ መጠን በእኛ አይነት በኢትዮጵያ አይነት እንዲሆኑ ነው ያደረግናቸው። ላይክ የኛ አይነት ስኪኖች እነሱ በብዛት ምክንያቱም የነሱ የነጭ ስለሆነ በብዛት ነጫጭ ነው እንትናቸው። አዎ የውጭዎቹ ሲሆን በተቻለ መጠን የኛ አይነት ስኪን ቶን እንዲሆን እየሞከርን ነው። የሚቀጥለው ሳምንት ላይ ደግሞ ሌላ ፕሮዳክቶች በደንብ ይገባሉ፣ አዳዲስ ይገባሉ። በጣም ጥሩ።
እነዚህ ምንድን ናቸው? እነዚህ ደግሞ ሊፕስቲክ ናቸው። እነዚህ አሁን ላይ ምን አይነት ሊፕስቲክ ነው በጣም ተመራጭ የሆነ የመጣው? ኑድ ነው። ብዙ ጊዜ ኑድ ሆኖ ማት የሆኑ ናቸው ብዙ ጊዜ የምንመርጣቸው። እነዚህ እንደነሱ አይነት ከ ሊፕ ላይነሮች ጋር አድርገን እንደዚህ አይነት ነገሮች እንጠቀማቸው። ምን ያህል ምርቶች ነው ወደ ሀገር ውስጥ ያስገባችሁት? አጠቃላይ የውበት መገልገያዎች? በአጠቃላይ የውበት የሚያስፈልጉት እንዳሉ ገብተዋል። ከሜካፕ ጀምሮ እስከ ጥፍር ቀለም ድረስ ማለት ነው ያለ። ጥፍር ቀለምም አለን። 111 የሚሆኑ ሼዶች አሉ። ተለያዩ። እንደዚህ አይነት ከለር ላይ ደርሰናል። 111 ላይ አይገርምሽም? በጣም በጣም የሚያማምሩ ናቸው። እናያቸዋለን በኋላ ላይ ወደዛ ላይ። ይሄ በሊፕስቲክ ማት ነው። ይሄ በሊኩድ ሆኖ ማት ናቸው እነዚህ። ማቱ ያው ረጅም ሰዓት እንዲቆይ ይፈልጋል። ድርቅ ብሎ ይዞሽ ቁጭ ይላል። እዚህ ጋር እንደምታዩ ደግሞ ሶስት አይነት ማስካራ አሉ። ይሄ አንደኛው ወተር ፕሩፍ ነው። ዝናብ እየዘነበብሽ አሁን በዚህ ሰዓት ክረምት ነው፣ አይወርድብሽም እና ቁጭ አድርጎ እንትኑን ማስካራውን እንትን ይላል። ይሄ ደግሞ ቮሊዩም ነው። ያለሽን ቅንድብ አይላሽ ቮሊዩም ይሰጠዋል። ይሄ ትሪ ኢን ዋን ይባላል። ሶስቱንም ይዞ ቮሊዩምንም አለው ብዛትም ይሰጠዋል። ወተር ፕሩፍ ነው። ቮሊዩምም ይዞ እነዚህ ደግሞ ሊፕ ግሎስ ናቸው። በዲፍረንት ካይንድ ኦፍ ሼድ ናቸው ያሉት ማለት ነው። በቀይ ከለር ያወጡ ግን በተለያየ ፍታችን ከለር ከለር አላቸው። ይወጣል ሊፕ ግሎስ ሆኖ ከለር አለው ሊኩድ። ይሄን ካየሹ ግሎሲ ነው። ከንፈራችን ላይ በዚህ አይነት ከለር ነው የሚወጣው። ስለዚህ እንደየ ከለር ሊፕስቲክ ባትፈልጊ በዚህ አድርገሽ ትቀበለሽ ማለት ነው። እንደየ ፊታችን ከለር በምትፈልጊው አይነት። እነዚህ ሊፕ ላይነሮች ናቸው እንደምታዩ። አንድ ወደ 9 ሼዶች አሉ። አሁን እኮ እነዚህ ከሊፕስቲክ ያልተናነሰ ሊሆኑ በጣም ነው የሚያምሩት። እነዚህን አድርገሽ ሊፕ ግሎስ ብቻ ካረግሽ በቃ ፐርፌክት ነው። ያዘነጣል በጣም። ብዙ አይነት ከለሮች ናቸው። ብዙ አይነት ከለሮች አሉ። እነዚህ ደግሞ የአይብራው ፔንስሎች ናቸው። ቅንድብሽን ብዙ ጊዜ እኛ ሀገር የእርሳስ ኩሉን ቀርጸን ነበር እርሳስ የምንሰራ። እነዚህ ደግሞ በቀጭኑ ራሱ ቅንድብ አይብራውሽን በደንብ አድርጎ ያሳምረዋል። ደግሞ ሼዶቹ በእኛ ከለሮች ናቸው። ቀጭን ስለሆነ በደንብ አድርጎ ያሳብርልሻል። ያምራሉ። የፕሮዳክታችሁ ያመጣችሁበት ከለሩ በጣም ነው ከለሮች እቃው ራሱ ግሬ ያ አንዳንዴ ከምርቱ በላይ የብሩሾቹ ዋጋ ውድ ነው። ለምን መሰለሽ? ብዙ ጊዜ አንዳንድ ብሩሾች ፋውንዴሽን ተቀብተሽ ፋውንዴሽን በምትቀቢበት ሰዓት ብሩሹ ይመጣል፣ ፋውንዴሽኑ ይመጣል፣ ይዋጥጣል፣ የመጠጠው ላይክ አንቺ እንደምትፈልገው አይቀባም። እነዚህ ግን በጣም ሶፍት ናቸው። እንዳያሻቸው ብሌንድ እያደረገ እየቀባው ነው የሚሄደው። ፊትሽ ላይ ራሱ ስታደረግ ቅድም ስትቀቢ እንዴት ነው የተሰማሽ ፊሊንግ? በጣም ደስ የሚል ለነገሩ ብሩሽም እኮ አንዴ ከገዛሽ ለረዥም ጊዜ እንዳልኩሽ እነዛን አንቲባክቴሪያ እያደረግሽ እየተጠቀምሽ እያጸዳሽ ከተጠቀምሻቸው ለረዥም ጊዜ ያገለግላሉ። ያማምራሉ ደግሞ በጣም ያጃቸው ነው የሚለው። የተጠቀማችሁት የከለር ምርጫ በጣም ነው አይን የሚስበው። የከለሩ ፕሪሞኑ በጣም ግሬ ለሁሉም አይነት ነገር ይይጣል። ያስ ዳርክም አይደለም ነጭም አይደለም። መሀል ላይ ያለ ነገር ስለሆነ እነዚህ ደግሞ ፋውንዴሽን ናቸው። ስንት አይነት ፋውንዴሽን አላችሁ? በሶስት አይነት ፋውንዴሽኖች አሉን። አንደኛው አንቲ ኤጂንግ፣ አንደኛው ሊኩድ ፋውንዴሽን፣ ሶስተኛው ደግሞ ማት ፋውንዴሽን ናቸው። አንቲ ኤጂንጉ እንዳልኩሽ ሰውነት ፊትሽ የመሸብሸብ ላለበት ለትላልቅ ሰዎች ስሙዝ አድርጎ አንድ አይነት ቆዳ ያደርገዋል። አንቲ ኤጂንግ ነው የሚያሰጣሽ ፋውንዴሽንነቱን በዛው ተጠቅመሽ ማለት ነው። እንደሱ ነው። ማቱ ደግሞ ሎንግ ዌር ነው። ላይክ ከረጅም ከጧት ጀመርሽ እስከ ማታ ፕሮግራም ቢኖርብሽ ያንን ማት ስታረጊ ፊትሽ ግብት ብሎስ ኦይል ሳት እንት ሳቲ ማለት ነው። ላይክ ሳት ቀልጪ ሳያልብሽ ይቆያል ለረጅም ሰዓት። ሊኩድ ደግሞ በጣም ደረቅ ለሆነ ሰው ሊኩድ ፋውንዴሽኑ በደንብ ግብት አድርጎ ይዘላቸዋል። ይቀባል፣ የሆነ ሻይንም የማረግ ሻይንም እያረገ ይሄዳል። በጣም ጥሩ። እንደነዚህ አይነት ምርቶችን እንግዲህ በስፋት የማንጠቀመው ከዋጋቸው ያዝ ከማድረግ አንጻር ነው አይደል? ያ ምን ያህል ነው የፋውንዴሽን ዋጋ? የፋውንዴሽን ዋጋው 1500 ነው። ፌር አይደለም? አይ ፌር ነው።
ቆንጆ ነው። yes አሁን ካሉት ነገሮች አንጻር ያ ከኑሮ መወደዱን ከቃሉ ወደማንጻር ቆንጆ ነው። ለዚህ ሀገር ተመጣጣኝ ብለን ነው ዋጋው እንደዚህ ያጣ ነው። ሰውም አፎርደብል ነው ብሎ እንዲገዛን ማለት ነው። ሰውም ተጠቃሚ እየፈለገስ እንዳይገዛ ላይክ ብዙ ሰዎች ሜካፕ መቀባት ሙሉ መሳት ፈልጋል ግን ዋጋው በጣም ውድ ስለሚነባቸው አይገዙትም። ያንን ከዛ ተነስተን ነው አፎርደብል ሆነ ዋጋ የመጣ ነው። ከፊት መዋቢያዎች ባልተናነሰ ሁኔታ ጥፍር ቀለም ላይም ተሰማርታችኋል። በደም ወደ 100 ከለሮች እንዳሉ አላውቅም። አዎ ወደ 111 አይነት የጥፍር ቀለም ሼዶች አሉ። በጣም የሚያማምሩ ናቸው። በጣም እንደምታዩ ቆንጆሽ ናቸው። በጣም አዎ ሉዳለ ጎላጎላ ያለ ከለር አለ። በጣም ሁሉ አይነት ከለር አላችሁ በሚወዱት ጋ ደግሞ እንደምታያቸው የአይሻዶ ፕሌቶች ናቸው። ከለሮቹ አምሩ ከለሮቹ በጣም ነው የሚያምሩ። ግብሎ ነው የሚወጡት ሲቀቡ አንቺ ማሁን የተቀባሹ በደንብ ነው የሚያምሩ። የቆየ ሴት ደግሞ የሚፈኩ አይነት ከለሮች ናቸው። ብዙ ጊዜ እንደዚህ አይሻዶዎች በጣም በርካሽ ዋጋ ድሮን ልጆኜ እንደዚህ ከለሮች ገዝቼ ሲቀቡ ወይ ያው ብንን ብሎ ነው የጣፈው። እነዚህ ግን እዛው የመቆየት አሁን እየተሻሻለ እየተሻሻለ ተስፋ ኳሊቲ ይገኛል። ብዙውን ጊዜ ምን ይሆናል አንድን ምርት በጣም እንፈልገውን ብራንድ መጠቀም ከጀመርን በኋላ በስፋት ማናገኘው ነገር አለ አንዴ ተጠቀምና ከዛ ይጠፋል። እንዳልሽኝ አሁን እናንተ የምታስመጡት ከውጪ ነውና ምርቱ ሰው ለምዶት እንደፈለገ እንዲጠቀም ምን ያህል ዝግጅት አድርጋችኋል? በጥረት እንዳይኖር ከማድረግ አንፃር እሱን በጣም በደንብ አድርገን የተዘጋጀ ነው። ማንኛውም ሰው መጥቶ የፈለገውን ሼድ ቢያልቅበትም ተመልሶ መጥቶ የመግዛት ትልቅ እድል አለ። በማንኛውም ሰዓት ዝግጁ ነው። ለጊዜው ይሄ ብቻ ነው ብራንቻችሁ ወይስ? ለጊዜው ይሄ ብቻ ነው ብራንቻችን። ይሄ ጋራድ ሲቲ ሞል ላይ ይገኛል። አዲስም እንደመሆኑ መጠን ገና ነው በደንብ ሰው እየመጣ ነው። አዎ ገና ፎቁም አዲስ ነው። አሁን በደንብ ሰው እየለመደው እየመጣ ነው። ከዚህ በኋላ ደግሞ በደንብ ሰዎች በደንብ ይመጣሉ ብዬ ተስፋ አደርጋለሁ። በአሌክሳ ቪል ሾፕ እና ስቶር ውስጥ ከዚህ የተለየ ከመሸጥ የተለየ አገልግሎት እንደምትሰጡ ትናቸዋለሁ። አዎ የተለየው ግራጁዌሽን ላለው፣ ልደት ያለበት፣ ሰርግ ላለበት ሙሽራ ሳይሆን ሰርግ ያለበት ሰው ሙሽራው ጋር ለሚታደም ሰው በፕሮፌሽናል ሜካፕ አርቲስቶች ሲምፕል የሆነ ሜካፕ እዚሁ እንሰራለን። በራሳችን ፕሮዳክት መጥተውም ለሚገዙ ቆዳቸውን እዚሁ ሞክረናቸው ነው የሚገዙት። ዝም ብሎ ይሄ ነው ይሄ አይደለም ተባብሎ እንዳይጠራጠሩ እዛው ቆዳቸው ላይ ስኪንቶናቸው ላይ ሞክረን ነው ፋውንዴሽን የምንሸጠው። በሙያው ብቁ በመሆኑ ፕሮፌሽናል አርቲስቶች እሱን አገልግሎት እንሰጣለን። በተጨማሪም ማንኛውም ሰው በሜካፕ ላይ ኢንፍሉዌንሰር መሆን የሚፈልግ በፋሽን ኢንዱስትሪ ላይ ያለ ሰው ከኛ ጋር ኮላቦሬት አድርጎ መስራት ይችላል። እዚህም መምጣት ወይም በቢሮችን መተን መነጋገር እንችላለን። ኢንስታግራም አካውንት አለን፣ አሌክሳ ቪን ኢትዮጵያ ይባላል። ቲክቶክም እንደዛው አለን። ከፈለጋችሁ ዲኤም አርጉ። ጥሪ አቅርባችኋል። በጣም ጥሩ። ያ አሁን ደግሞ ወርታች ኑረድና ግራንድ ኦፕኒንግ አድርገን ልብሳችንን ቀይረን ፏ ብለን ታች ደግሞ ፕሮግራሙን እንታደም ምርታችሁን ለተጠቃሚ የምታስተዋውቁበት ቀን ዛሬ። አዎ ብዙ አይነት ኢንፍሉዌንሰሮች ከፋሽን ኢንዱስትሪ ከሜካፕ ከቲክቶከሮች ብዙ ሰዎች ኢንቫይት አድርገናል። ከነሱ ጋር ተቀላቅለን መጣን ስንቀይረን። እሺ ቴንክ ዩ። እሺ
እንታወቅ ለተብራን አብራን ይባላልው የአሌክስ አቪ ብራንድ አምባሳደር ነኝ ፕሮዳክታችን አስተዋውቀን እስቲ ዛሬ የሚመረቅበት ወደ ህዝብ ተደርሱበት ቀን ነው አሌክስ አቪ ነው ትንሽ ስለ ፕሮዳክቱ አሌክስ አቪ በኢትዮጵያ ብቻ ሳይሆን በአፍሪካ የመጀመሪያ ነው ለኢትዮጵያውያን የሚሆን ሆኖ የመጣ ሼድ ነውና ዛሬ የግራንድ ኦፕኒንግ ነው ረጅም ፕሮሰስ ነው የመጣው ፕሮዳክቶቹ በጣም ቆንጆ ቆንጆ ናቸው ሻዶ አንቲ ኤጂንግ የሚባል ፋውንዴሽን አለው ሊፕስቲኮቹ በጣም ቆንጆ ቆንጆ ፕሮዳክቶች ናቸው እና መጣች ተጠቀሙ ይሄንን አዲስ የሆነ ፕሮዳክት ለህዝብ የምታስተዋውቂው እንዴት ባለ መልኩ ነው ልዩስ የሚያደርገው ፕሮዳክታችሁ እሺ ልዩ የሚያደርገን የአንቲ ኤጂንግ ፕሮዳክታችን ሲሆን ለህዝብ የማስተዋውቀው ደግሞ ቲክታክ ላይ እንደሚያቁኝ ሊኖር ይችላሉ ካንዲ ስዊት 24 በሚባል የቲክታክ ስሜ እንዲሁም ፖስተሮችን በመስራት በሚሄድበት ቦታዎች ውድድር ኢንተርናሽናል ውድድር ሲወጣ እዛ ውድድሮች ላይ በሚገኝበት ጊዜ የአሌክስ አቪን ፕሮዳክቶች ይዤ ሜካፕ የግድ ነው ስለዚህ ሜካፕ የግድ እስከሆነ ድረስ የአሌክስ አቪን ፕሮዳክት በመጠቀም እዛ ላይ እዛ ያሉ ሰዎችን እንዲያውቁት ማድረግ ነው በጣም ጥሩ ሜካፕ እንደ የሥራችን ሁኔታ የግድ ሊሆን ይችላል ላይሆን ይችላል መጠቀም ለሚችሉ ሰዎች የሚፈልጉ ሰዎች ግን የተለየ አማራጭ ይዛችሁ መጣችኋል በጣም ጥሩ አንቺ ከፕሮዳክቱ አስፈልጠሽ የምትወጂው የትኛው ነው አይሻዶዋቸውና ፋውንዴሽናቸውን በጣም ወደዋለሁ አይሻዶ በቃ በጣም ምስልምወድ ቆንጆ አይሻዶ አላቸው ብለንድ ያረጋል ይሄ አንቲ ኤጂንግ የሚባለው ፋውንዴሽናቸውም በጣም ቆንጆ ነው ወደዋለሁ ሊፕስቲካቸውም ላይክ ካንድ ዋንድን ትለማረግ ደግሞ ይካንዳሽ አይነት ነው ስለዚህ መታችሁ ተጠቀሙ አዎ መታችሁ ጎብኙን ትወድታላችሁ መልካም የስራ ዘመን አመሰግናለሁ ናቸው ስድስተኛው ፓወር ዘ ኮሚኒቲ ዊኬንድ ቅዳሜ ኦገስት 20 በዋሽንግተን ዲሲ ኮንቬንሽን ሴንተር ደመቅ ብሎ ይውላል ካሪየር ፓቪሊዮን አለን ስራ ለምትፈልጉ ሰዎች ሄልዝ ፓቪሊዮን አለን ስክሪኒንግ ኩኪንግ ደሞ እናረጋግበት ለልጆች ቀኑን ሙሉ ምዝናኑበት የሚጫወቱበት ቦታ ይኖራል ለስሞል ቢዝነስስ ያዘጋጀነው ፕሮግራም አለ ትልልቅ እንግዶችን ፓነል ዲስከሽን ላይ አቀረበን ዲስከስ እናረጋቸው ምንወያይባቸው መድረኮች ይኖራሉ ቬንደሮች ይኖራሉ ስለዚህ እንዳይመልጣችሁ ካሁኑ ቲኬት ግዙ ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደሞ ከ12 አመት በታች ይላሉ በነፃ ነው እንዳይመልጣችሁ ካሁኑ ሬጅስተር አድርጉ ቬንድ ማድረግ ለምትፈልጉ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን እንዳይመልጣችሁ ያዩትን ቪዲዮ ወደውታል እንግዲያውስ Subscribe በመጫን የቤተሰባችን አባል ይሁኑ